آمين ملتيميديا برودكشن عينا بسير عفقاري لبان تلتاي يفكر تاريك كفل أسرارات دراسي عبدي إخلاص تراكي رزيكا محمد لچانا لچنا ديسكوناتشو سبسكرايب بمادرك بيتساواتشن اندتونو باكبرو تنتايكالن سليمان لا دكتور ياريد مت أيك يمي فلقون تياكيت أيكو دكتور تارياني إلياس أني لي قدات يادر سبن الناتي لما فلق ودهرر يهيد كوي نبر أول إنيه الناتي إنين كهرر منقر لاغينيون ودراسات جو السدوين هاررين دانبرو نقرهنيال سلازي سلاناتي بت أيك أتشو نطفي مسلح اللندي عالو دكتور ياريدم فدق قاله سليمان القبوم سليمانتي يتأيكوه فقد قتل الله عندي تياكي القبوه هميهو علو دكتور ياريدم ملسة آي تياكيه قدمو قبتين سليمان الدارنا يتفتاش القرس لتأيكينو يساكوت سيلي ملسة لت سليمان القبوم مالت الناتين تاوقات الله عندي علو بتقام يفرع دكتور ياريدم እሳቸውን የማውቅ ማን አለ ብለህ ነው? እሳቸውን የማውቅ ማን አለ ብለህ ነው? እዚሁ አዲስ አበባ ነው ያሉት አለው አህመድ ደንግጦ አዲስ አበባ የመረህ ነው? እናቴ አዲስ አበባ ነው ያለችው? ታዲያት አለች አለ የዚህን ጊዜ እዚህ ነኝ ልጅ እዚህ ነኝ ያለሁት ሲሉ እነ ሱሌማን ያለበትን የሆስፒታሉን በር ብርግድ አድርገው ኡማ ተራሩት አው ወደ ክፍሉ ዘለቁ ሱሌማን ዶክተር ያሪድን ተመለከተው ዶክተር ያሪድን እናትህ እሳቸው ናቸው ወላጅ እናትህ አለው ሱሌማን እንዴት እንደሆነ በማያውቀው ቅጽበት ተስፈን ጥሮ ከተቀመጠበት ወንበር ወደ እናቱ ተወረወረ እሳቸውም እጃቸውን ዘርግተው ከቀፋቸው አኖሩት እናና ሱሌማን ተቃቅፈው እየተላቀሱ ነው እናትና ልጅ ለረጅም ጊዜ ናፍቆታቸውን ታይተው የማይታወቁት እንደ አዲስ በደስታ ዓለም ነግደው ናፍቆታቸውን ሊወጡ መላቀቅ እስኪያቀጣቸው ድረስ ተቃቅፎ ይላቀሳሉ። ኡማ እስከዛሬ አብሮት የኖሩት ልጅ ሱሌማን የራሳቸው ልጅ እንደሆነ ካወቁ ሰዓት ጀምሮ ስሜታቸውን መቆጣጠር አልቻሉም። ምን እየተሰማቸው እንደሆነ እንኳን በትክክል አያውቁም። እጅግ ከባድ የሚፈራረክ ስሜት ግራ የሚያጋባ ያለፉትን ጊዜያቶች በሙሉ በእዝነ ህሊናቸው ሲያስቡት ሲያወጡና ሲያወርዱ ነው መንገዱን ተጉዘው እዚህ ደረሱት ኡማ ሱሌማንን እንዳዩት ያ ሁሉ አብረውት ያሳለፉት አመታት በሙሉ ተረስቷቸው ገና ለመጀመሪያ ጊዜ ዛሬ ያገኙት ያህል ነው በፍቅር ዓለም በእናትነት ስሜት እቅፍ ያደረጉት ጠረኑን ትንፋሹን እንደ አዲስ ለራሳቸው መማግ ወደ ውስጣቸው ማስገባት ጀመሩ። ኡማ ከቀናት በፊት አላውቀውም ረስቼዋለሁ ይለኛል በሚል በፍርሃትና በጭንቀት ታጅበው ወደ ሀገራቸው ወደ ሀረር ለመመለስ ልብሳቸውን ሲያሰናዱ የነበሩት እኚህ ምስኪን እናት አሁን ደግሞ በተሻለ ሽልማት አንድ መንገድ ላይ ያገኙትን ሰው አንስተው እዚህ በማድረሳቸው ከአላህ የተሰጣቸው የአብራካቸው ክፋይ በእርጅና ዘመን ያገኙት ውድ ሽልማታቸው ነው የራሳቸው ልጅ ሱሌማን እሱም ቢሆን እናቱን ፍለጋ በወጣበት እንዲህ ቀርቶ ተንከራቶ ሳለ ለሰርግ በተሰናዳበት ወላጅነቱን ፍለጋ ረጅም ኪሎ ሜትሮችን ለመጓዝ ወስኖ ለብቻው በብዙ ዱአና ዝግጅት ወጦ የነበረው ጌታው አላሳፈረውም ሱሌማን እናቱን አቅፎ መልቀቅ ተሳነው እዛው እንዳቀፋቸው በተከሻቸው አሻግሮ ሲያይ ግን አንዳሽ ነገር ደግሞ አስተነገጠው አሁንም እሱ የሚያውን ነገር ማመን አልቻለም አይኖቹ ገና እይታ መጀመራቸው ስለሆነ አይኑ ተወጫብሮበት እንጂ በትክክል ያየ እንደሆነ ማመን አልቻለም ወደ በሩ ሲመለከት በር ላይ ቆሞ በፈገግታ ተሞልቶ ያየው ያ የድሮው የልጅነት ጓደኛው የሚወደው የሚሳሳለትን ማሜን ነው ማሜ ኡማን በመኪናው ይዟቸው ነውና ወደዚህ የመጣው በር ላይ ቆሞ የሁለቱን ፍቅር እየተመለከተ ነው ማሜ
سمون كمحمد ودما مينت لأن تسيليك أيارو بأن تفكر بنريدو بيقرف نونا يأن تنفكره قوال بزيهم مجنات أن تنالش تقاك فوسياي فكرات جون نافك قطعات جون بجيكو تررتوال بفقق تاتمولتو تقاك فو اسكيج أرسو نافك قطعات جون اسكي ودو تبك أنا تراو سيدرس ود سليمان هيدو يال جنت قادن يا أحمد يال جنت قادن يا أبراد دقي إيالي زلو تتامت أمبت أحمد الناس سليمان الله يسو هلت وطاتوج هلت وندوج بزي ملكو تقاقفو أنجت لأنجت تنانكو بفكر بنافقوت عالم هنو أمباسي وردو مايت بجو غاسكر رمالي مامين أحمد لكن دا عندسو تتابقو يكارونجي يتلايو هلت تاكالي مسلم نبر ولكن يجب ان يكون هناك امر يتفتن تلك هنا يرد جزي وداجنت بتكبر تايتو بن سلاي بدم مكالم تتعفهم يمتك اكافي عساتاتو عالكو تنش فكراتو تنش مفكوتاتو غابن دالالاتو كون برو تكامتو ارسبرسي تايالو مامين امان سلا سليمان انداتو انداتو متقبل شالوم دقاكم يتعيالو هلوم تنفاف قوال هلو مالفة موتك قرب لو يسابوت هلو بسلام مغنيتو تال باعندكن ينن هلو ارس بارس مجانانيت ارجق ليو يهوانا فكر سميت انجي ليلا منيلو تال اجلن يكال هون وداج مغنيت مجبك اللالو هوننا يتعيالو اي دقاقبوم ينن يستوالو አጠገባቸው ተቀምጦ ነገሮችን የሚታዘበው ዶክተር ያሬድ እንዴት ሲልይታቸውን ጋረደው በሉ በሉ እናንተ ከዚህ በላይ ቀለማችሁ ቢለቅ እንኳን ምትላቀቋት መስሎም እዚህ ሱለይማን ለሁለት ቀናት እስኪ ጫንቀውና እስኪ ሰለቸው ድረስ ጨለማ ክፍል ውስጥ ተቀምጦ ነበር ስለዚህ በእኔ ግብዣ እንጣና ጥሩ ምሳን ብላ እዛ ደግሞ ይበልጥ ይሁድ ይሁዳችሁን ታዋራላችሁ ስላለፋችሁበት ሁኔታም لاني بدن بتمكروني على شو تتعرقوا ليني على شو تبقى أمس فيلم سلك أتعرقوت إذا ناقين وعلن سليمان أهم في الصمتين ينسلون موتة تجلال دكتور جاره جي يمجر شمر مرنة يموج أورك أتنديت أفلية تدري قيمة تاو قومي بلو ودو جودة مرن ناقش أكمل إسكهون إذا هو تلو ليتك أم دوال مساك تبلا بوهلا أمانا مامي كاد أغاباتشو سلهيدو أباتنا ليج يهودي هوداتشو ليورونو كمسا بوهلا زوتر أندسيني بونا مقونجت يميودوت غاشا كمل كاليلان يو جاتشو غاته مساسلو بتسرالاتشو بارتفشال جاتشو سينيون اندل بويازو أنستاو بوناتشو نيتاقونجونو أهون غاشا كمل كانارا بكو يوبتكزي ببهال هكمنا تابيبنا تاتشو مامينا مريم يسارو بات ينبرو جيه كمنو كامباني لاي بزو واسطو عز اصلا در رغو كامباني براس واجي اجيك بكفتن يغنزب ارتفشال اج اسجد مولاح جوال ارتفشال اجو كإنيا نيندي منوكو كبلاستيك يتسرى عاليان بوتهول لمشفن لو باتي تكمت اسايهون كانر بوتشات جوغار باتيك كل تقامدو لكن دليل أن يوت إني يوت جاتشو بتك كل يوم يتعززنا يفلقو تنسرا إن دمان من يوم سو أجي مسرانو إلا يلايم كاكو دوغار يمي مساسل لسلاسا يهونا ماتيريال سلتلت أفبت عند سو كالتان أجارو بستكر يتو تك كلنيا يتين يو دم مارتي فشالون دوهنا لمليت يداق تاوال بيتشا أجاتشو بانداش نجار بيكورت داما يفساتشو منجي عند فلقو يميزوت ليلان يو جاتشو هونو أتشوال قشاك ميل مريمن انبي هالوايت انك ديه انجس ماتي هون اسونا متاقينيو بلو سيت ايقوات مريم اي تشكوار اممج ابا علاشهم احمدون مجنت بدان فلقالو بدان شاكو يالو اندي مدور ليكو احمد ميبالسو اندالك هاوكو بك انجمرو አንድም ቀን ቢሆን በአካል አይቼው አላውቅም ላገኘው አበረውልሁ ህይወት ለጀመር በተሰናደውበት ጊዜ ሁሉም እንዳየሁን ቅፋቶች ያጋጠሙ ከሱ አርቀውኛል ዛሬ ግን ከሱ መራቅ አልፈልግም ከዚህ በኋላ እሱ ማጣት አልፈልግም
لا دمو فلقالو عليك غاش عكملي اكو اني مكو ماتش نو متاغنيو مالكوش ماتش اتاغنيو مالكوش لجي الوايت مريم اندزالكي مالتي يدلم بقى يهودين بصوتين يجنكركو هنا ابايي اني تچنكوتن اني تغداهوتن اني يطبقكوتن ياهل لك بني منجر يتغدات سيت قال هونوت بستقر بفصم يتردني اتچلم لازم هو عمتات راسين جدبي سميتين اقبي ماننم زور بيجي سالم اسون بتشا بوجينيتنا بتسفا استطبق نور يالو مفكر كتباله يمجرشاون يفكر تقلا ما سايت موكر يالو بزي ساعات سلاني من ياسب اندهون علاقم ارا سلاني تزبلوت ياوق اندهون راسو منم يماقو نغير يلم كنني اودوالو بدام اودوالو كسو غار ابريوني يوت لمجمر በጣም ናፍቄያለሁ አለቻቸው ጋሻክ ማለም አብራችሁ መጥተናላችሁ እናንተ አብራችሁ ካልሆናችሁ ሌላ ማን ይሆናል በዚህ መንገድ ሶብራችሁና ታግሳችሁ ጠብቃችሁ ማንንም የሚለያያችሁ የለም ልጅ አልዋይት ማለምም እንዳፌ አድርገው አባዬ እኔ ምን ፈልገው ከአህመድ ጋር ተጋብቼ አንተም የሱ እናት ኡማን አህመድም እኔ አንድ ሰፊ ግቢ ውስጥ በጋራ በፍቅር ሁሉ የታየው አብረን እንድንኖር ነው በቃ እንድንለያ ያልፈልግም አንድነት አብረን እንድንኖር ፈልጋለሁ አለቻቸው ጋሻክ ማለት ወደ ካናዳ ምን መለሱን ተተሽዋል ማለት ነው ሲሉ ጠየቋት ማሪ መለሰች አባ ከዚህ በኋላ ወዴትም አልመለስም እኔ እኮ ለሀገር አስፈልጋታለሁ አገሬ ላይ በፍትህና በህክምና ሙያ ብዙ ጎደሉ ነገሮች አሉ ታውቃለህ አይደል በገንዘብ የሚደለሉ ዳኞች ጠበቆችና ብዙ የህግ አካላት ፖሊሶችም ጭምራሉ በዛ ጉዳይ በህግ ባለሙያነት ያገለግላለሁ ልክ እንደዚህ ሁሉ ደግሞ በህክምና አጥቶት ለከፍተኛ እንግልት ተዳርገው በህክምና አጥቶት ምክንያት የሚሞቱ ብዙ ሀገሬ ሰዎችን ለማከም በህክምና ሙያዬ ደግሞ አገለግላለሁ በቃ ለሀገሬ ብዙ አስፈልጋታለሁ አንድ ነኝ ግን እንደሽ ሆኜ ለማገልገል የባሌን ሀቅ እየጠበቅኩኝ ጌታዬን ያስደስትኩኝ አገሬን ማገልገል ምርቃትን እየተቀበልኩኝ መኖር ነው የምፈልገው በቃ ከዚህ በኋላ እንደዛ ብቻ ነው የምፈልገው አለቻቸው ጋሻክ ማለም እንዴት ያለሽ የተባረክሽ ልጅ ነሽ ማርያምዬ እኔ አንቺን ካገኘሁ በኋላ ልክ ለሀገርሽ እንደምትሆኚ ሁሉ ለኔም አንድሽ ነሽ ከላይሽም ከታችሽም እኮሌ ላይለሽም ብቻኛዬን ይፍሬንሽ የዘርግንዴ የሚቀጥለው ባንች ነው አላህ የልብሽን መሻት ሁሉ ይሙላልሽ የተመኘሽውን ሁሉ ኸይሩን ያድርግልሽ በልቦናሽ በቀልብሽ አሰብሽውን ሁሉ መልካሙን ሁሉ ላንቺ ያድርግልሽ ያላሰብሽውን ርዝቅና ኸይር ሁሉ ካልታሰበ ቦታ አምጥቶ ላንቺ ሙሉ ያድርግልሽ ይወፍቅሽ ልጄ ኸይሩን ይወፍቅሽ አድኝ እንጂ በፍጹም አትገኚ መልካም የተባለው ሁሉ በእናንተ ላይ ይሁን አላህ ትዳራችሁን በሰመረ ረህመት ይባርከው ልጅ እኔ ሁሉ ምርቃቴ ካንቺ ጋር ነው አሁንም ጀግና ነሽ ጀግና ሁኝልኝ የኔ ልጅ ጀግና ሁኝልኝ አልዋት ምርቃታቸውንም አሚን ይያለች በፍቅር ተቀበለችና እጃቸውን ሳመቻቸው እሳቸውም ግንባራን ሳማት በዚህ መሃል ጠበቃው መስፈን ደወለላት አንስታ ሄሎ ስትል እንዴት ነሽ ማሪም ቀጣዩ ስራችን ምን ይመስላል የነገ የፍርድ ቤት ቀጠሮ ላይስ ምን ታስበያለሽ ብሎ ጥያቄ አቀረበላት እነ ሱሌማን ሆቴል ገብተው እየተመገቡ በደህናም እየተጫወቱ ነው በቅርብ ሰዓት ደግሞ አንድ ባልደረባ ተጨምሯል ይሄውም ጠበቃው መስፈን ነው መስፈን አብራቸው ከተጫወተ በኋላ ንግግሩን እንዴት ሲልቀጠለ የቀድሞ አህመድ ያሁኑ ስለይማን በድጋሚ ጤና ስለተመለሰ በጣም ደስ ብሎኛል እንኳን ደስ አለህ ለማለት ወዳለው አንተ በጣም እድለኛ ሰው ነህ አየህ ፈጣሪ ሰዎችን ሲወድ በተሻለ መንገድ ይንከባከባቸዋል በጣም የሚገርም ነገር ነው ልክ አንዲት ጎበዝ ሼፍ ነው አንተ ቂጣው በአንድ በኩል ሲያር ወደ አንዱ እንደምትገለብጠው እንዳስፈላጊነቱ ማንነትህን እየቀያየረ አንዱን ያስታወሰ አንዱን ያስረሳ በጣም ተንከባክቦሃል
ይህ ደሙ በቀደመው ዘመን ጌታ ምን ያህል አገልጋይ ጌታህን ምን ያህል አገልጋይ እንደነበርክ ማሳያ ነው። አደጋው ደርሶ በአይኖችህን አጣ በተጎዳህበት ጊዜ ማስተዋወስህን ነፈገህና የነበርክበት እንድትራይሳ አደረገ። በዚህም ወደ ኋላ ተመለሰ አግኝቶ ማጣት በሚሉት ክፉ በሽታ እንዳትሰቃይ በነበሩህ ነገሮች ያስተዋወስክ በመጥፎ ስሜት እንዳትዋለልና እንዳትጎዳ ትላንትን የናፈክ ዛሬን እንዳትጠላው ስለፈለገ የአህመድነት ትዝታህን በሙሉ አስረስቶ እንደ አዲስ ወለደ። ከዛ ደግሞ እኛን የመሰለውና ትላንት ተንከባካቢ አድርጎ ከተኛህበት ከወደክበት ከዛ ገደል ስር እንዲመጡልህ አደረገ። ማንነትህን እንኳ ሳያውቁ ረዱ። ከዛ አልፎ ተርፎ አይኖቹ በተመለሱ ሰዓት ስለማንነትህ ቢቀጥል ኖሮ የምታየውን ሁሉ አታውቅም ነበርና ገና አይንህ ከመስራቱ ወደ አህመድነት መልሶ ከነበረው ታሪክህ ጋር አገናኘ። ታዲያ ፈጣሪ በአንተ ላይ የሰራውን በማን ላይ ሰራ? የሚገርም ነው አለ። በመስፍን ንግግር ሁሉም ተደንቀዋል። መስፍን ንግግሩን እንዲህ ሲል አገባደደው። አንድ ጓደኛ ነበረኝ፣ ሙስሊም ነው እና አንዲት የነገረኝን ቃል እስከዛሬ አረሳትም። ቁርአናችሁ ላይ እንዳለ ነግሮኛል። ሶስቱ ጓደኛሞች አለና ቁርአን ላይ የተጠቀሰውን የአስሐቡል ካህፍን የሶስቱን ባልደረቦች ታሪክ በግርድፍ እንዲህ ነገራቸው። እነዛ ጓደኛሞች አብረው በነበሩበት ሰዓት ውሻቸው የተከተላቸው ወደ ዋሻ ውስጥ የገቡት፣ አዎ እምነታችንን አንለቅም ብለው ዋሻ ውስጥ ስለገቡ ፈጣሪ በእነሱ ላይ ውለታ መዋል ስለፈለገ ዋሻው እንዲዘጋና ለ300 ዓመታት ያህል እዛው እንዲተኙ አደረጋቸው። ውሻውም ከእነሱ ጋር ነበር። አስበው እስኪ ለ300 ዓመታት ያህል በእንቅልፍ ላይ ሆኖ ሳለ ፀሐይ በምስራቅ ስትወጣ ፈጣሪ እነሱ ወደ ምዕራብ ያገላብጣቸው ነበር። ፀሐይ ወደ ምዕራብ ስትዞር ደግሞ እነሱን ወደ ምስራቅ ያዞራቸዋል። በዚህ መልኩ 300 ዓመታትን አንድም ቀን በፀሐይ ምክንያት መጥፎ ጥውለጋ ውስጥ ሳይደርሱ ተንከባክባ ኖራቸው። የአንተም ታሪክ እንደዛ ይመስለኛል። በዚህም በዚህም እያገላበጠ በጣም ተንከባክቦሃል። እንዴት አድርገ እንደምታመሰግነው እንግዲህ አንተ ታውቃለህ አለና ልቡን አሞቀለት። ሱሌማን ከመስፍን በሰማው ነገር በእጅጉን ተደሰተ። እንዲህ አለውም፣ በጣም አመሰግናለሁ ወንድሜ። ነገሮችን የተረዳህበት መንገድ በጣም ረቂቅ ነው። በጣም ልክ ነህ። የፈጣሪን ማሞገስም የገለጽክበትን መንገድ ያስደንቃል። አዎ ጌታችንን በተረዳነው ልክ ነው ልንቀርበው የምንችለው። ባወቅነው ልክ ነው ይበልጥ ለሱ እየተገዛን የምንገዛው። አየህ፣ አውሮፕላን አጠገብ ሳለ ትልቅነቱን ትረዳዋለህ። ግን አየር ላይ ተነስቶ በመንሳፈፍና በመራቅ ላይ ሳለ ቅርጹ እየተቀየረ በጣም ትንሽዬ እየሆነ ያለ ይመስልሃል። አውሮፕላኑ ምንም አይነት ቅርጽ አልቀየረም። አንተ ግን ከአውሮፕላኑ እየራክ ስለሄድክ አውሮፕላኑ ያነሰ ይመስልሃል። ፈጣሪም አምሳያው እንደዛ ነው። ከፈጣሪ በራክ ቁጥር በጣም እያሳነስከውና ለሱ ያለህ ቦታ እያነሰ ይሄዳል። በቀረኩ ቁጥር ደግሞ አምልኮትህና ፍርሃትህ መገዛትህ እየጨመረ ይሄዳል። ለዚህም ነው አንድ ዕቃ ያማረ ፋብሪካ ስለ ዕቃው ይበልጥ ጥልቀት እውቀት ያለው። እኛም የፈጣሪ ፍጥሮች ነንና ከማንም በላይ እሱ ያውቀናል። በመንገዱ ብንጓዝ ብዙ እናተርፋለን ባይ ነኝ አለ ሱሌማን። ማሜን የድርሻውን አከለበት። የጌታችንን የአምላካችንን ሁኔታ ብንረዳና መቅረብ ብንችልማ ምንኛ እድለኞች ነበርን። የሰው ልጅ እኮ በጠየቅከውና ባለቀስክበት ቁጥር ይርቀሃል፣ ይሰለችሃል። ጌታ ግን በጠየቅከውና በጨቀጨቅከው ቁጥር ይበልጥ ይቀርባሃል፣ እንድትጠይቀውም ይፈልጋል። ሀብትን፣ ንብረትን፣ መልክህን፣ ዝናህን ወይም ስልጣንህን አይፈልግም። የሰው ልጅ እነዚህ ነገሮች አንተ ለመውደድ መለኪያ አድርጎ አስቀምጧቸዋል። ፈጣሪ ግን ከእነዚህ ነገሮች ተነጥለህ በብቸኝነት ደህይተህና ተጋፍተህ አንሰህና ትንሽ ሆነ ስትቀርበው ነው ለሱ ይበልጥ ተወዳጅ የምትሆነው። አየህ፣ ከነገራቶች ሁሉ የተገፋ ስትሆን ለፈጣሪ ቅርብ ትሆናለህ። አንዳንዴ ፈጣሪ ሰዎች እሱ ጋር በጣም ቅርብ የሆኑ ሰዎች ከገንዘብም ከዓለምም ሲርቁ ወደሱ ይቀርባሉ። ምናልባት ከነገራቶች አርቆ
በብቸኝነት እሱን ዳገኛቸው ስለፈለገ ይሆናል አለ። ኡማም ዝም ከመል ብለው የችን ጣል አደረጉ። እኔም እንደናንተው ነው በጣም ገርማለሁ። ልጆቼን በምን ያህል መጠን እንደምወዳቸው ሳስተውል የእኔ እናትነት አንጀት ለልጆቹ በዚያን ያህል አዛኝ ከሆነ የእኔ አንጀት የተፈጠረው የእኔ አንጀትን የፈጠረው ፈጣሪ ደግሞ ምን ያህል ከእኔ ይበልጥ አዛኝ እንደሆነ ለማሰብ እሞክራለሁ። በጣም ያጅበኛል አሉ። ዶክተር ያሬድ እንዲህ ብሎ ውይይቱን አገባደደው። እኛ ሰዎች በሽታችንን ለዶክተር መናገር ሲኖርብን ለጋራጅ መካኒክ እየነገርን፣ የመኪናችንን ችግር ለጋራጁ መካኒክ መናገር ሲኖርብን ደግሞ ለዶክተር እየተናገርን ነው ነገሩን ያዛባ ነው። ስንት ለፈጣሪ መናገር ያለበትን ነው ለሰው የነገር ነው። ለሰዎች ችግራችንን ያወራንላቸው ያህል ከንፈሮቻቸውን መጠው አይተውን የሄዱትን ያህል ለፈጣሪ ነግረኖ ቢሆን ኖሮ እስካሁን ከማንም በላይ እኛ ነበርን የምንደምቀው። እንደዛም ሆኖ ግን እስከዛሬ የት ነበራችሁ ብሎ አይጠይቅም። በመጣንበት ቅጽበት ሁሉ ይቀበለናል። ይሄዋ የዚህ ፈጣሪ ፍጥሮች ነን፣ እድለኞችም ጭምር ነን አለ። ውይይታቸው እጅግ መልካምና ሳቢ በብስለት የተሞላ ቢሆንም ጠበቃው መስፍን ከደቂቃዎች በኋላ የሚገባበት አንድ የችሎት ጉዳይ ስላለው ይቸኩላልና ወደ ራሱ ርዕስ እንዲህ ሲል ወሰዳቸው። ጨዋታችንን በጣም ወድጃለሁ። ብንቀጥል ኑሮ በጣም ደስ ይለኝ ነበር፣ ግን አንድ አስቸኳይ ቀጠሮ ስላለችኝ ቶሎ ቶሎ የመጣሁበትን ጉዳይ ላንሳና ልሰናበታችሁ። እናንተ ትጫወታላችሁ አለና ንግግሩን ቀጠለ። ሱሌማን እንግዲህ አሁን ሱሌማንነቱ እየተወነው ወደ አህመድነትህ እንላመዳለን። ስለዚህ አህመድ እያልኩኝ ይቀጥል። የምታስታውሳቸውን ነገሮች እስቲ ንገረኝ፣ ወይም ደግሞ እኔ ልጠይቅህ። ኤልያስ አንተ እናትህን ልትፈልግ ወደ ሐረር እየሄድክ በነበርክበት ሰዓት በጥይት መጥቶ መኪናህ እንዲገለበጥ እንዳደረገ ታስታውሳለህ አለው። ይህንን ቃል ኡማ ሲሰሙ ደንግጠዋል። እሳቸው የመኪና አደጋ ብቻ እንደደረሰበት ነበር የሚያውቁት። ጠበቃ መስፍን እቸኩላለሁ ባይል ኖሮ ይህንን ጉዳይ እንዲያብራራላቸው በጠየቁት ነበር። ብቻ ለብቻው እስኪያገኙትና እስኪጠይቁት ጨነቃቸው። አህመድ መለሰ፣ አዎ እንዴ ይህንንማ እንዴት እረሳለሁ? እንዲህ እንዳደረገኝ አውቃለሁ። በነገው የችሎት ቀጠሮ ይህንን መሰክራለሁ ሲል ነገረው። ጠበቃው መስፍን ቀጠለ፣ ማሜ አንተ የተወሰኑ የምታውቃቸው ነገሮች እንዳሉ ሰምቻለሁ፣ እስቲ ንገረኝ አለ። ማሜን ጀመረ። ጠበቃው መስፍንም ይጽፋል፣ እኔማ በጣም ብዙ ነገሮችን የማውቀው፣ ከእነዛ መሀል ጥቂቱ ግን ጋሻ ክመልና ልጃቸው ማለትም ከአህመድ ጋር ልትጋባ የነበረችዋን ሴት ማለት ነው ሲል አህመድ ስለዛች ሙሽራዋ ስለ ጋሻ ክመል እንዴት በዚህ ልክ እንደደረሰ ገርሞት እነሱም ማሰብ ጀመረ። በሐሳብ ሰጠመ። ለሰርግ እንደተዘጋጀ እዛ ልብ ውስጥ እንደነበረ ወደ ኋላ ተመለሰ። ማሜ ቀጥሏል፣ በምሽት ጋርዶች ልኮ እሷን ሊያስገድላት አስቦ ነበር። እሷን ካላገኘ ጋሻክመልንም ሊገላቸው ነበር። ከዛ አልፎ ተርፎ የአህመድ አገልጋይ የነበሩት ኻዲሞቹን ኢምራንንና ኢክራምን በራሱ ጥይት ተኩሶ ሊገላቸው እያቀደ ነበር። ከእነሱ ቀድሞም አንድ የገደለው ጋርድም አለው፣ የራሱን ጋርድ ገድሎታል አለ አህመድ። አሁን ደግሞ ስለ ኢምራንና ስለ ኢክራም ማስታወስ ጀመረ። እነሱስ የት ሄደው ይሁን ሲል ለራሱ ጠየቀ። ጠበቃው መስፍን ሄዶለት ነገሩን እስኪጠይቅ ጨንቆታል። ማሚ ቀጠለ፣ በአጠቃላይ ኤልያስ በጣም ብዙ ጥፋቶች አጥፍቷል፣ ብዙ ሰዎችንም ገድሏል፣ ብዙዎችን አስለቅሷል። እኔም ብሆን ለነገው ቀጠሮ ለችሎቱ ጉዳይ ለምስክርነት ለመቅረብ በጣም ዝግጁ ነኝ አለ። ጠበቃው መስፍን ከጻፈ በኋላ ወደ ኡማ ዞረ። ኡማ እርሶስ ምን ያውቃሉ ብሎ ጠየቀ። ኡማም ያው እኔ የማውቀው ከመኪናው ስር ወድቆ ተንጋሎ አካሉ ተሰባብሮ መላ ሰውነቱ በደም ተላውሶ ቁስል በቁስል ሆኖ እንደነበረ ነው። ቦታውንም አውቀዋለሁ፣ ይህንንም እኔ ምስክር ነኝ፣ ነገ መሰከራለሁ አሉ። መስፍን ወደ መጨረሻው ወደ ዶክተር ያሬድ ዞረ። ዶክተር ያሬድን ጠየቀው፣
دكتور ياريدم ياو انين بزو لمسكراتشو متلاتشو نگرو تشالو كالنزي مكاكل احمد كفتنيه يهونا قداد درسو بيت عينو ننداتانا يماستوس جلو توم تيك امتون دنبر حاكي موهي ماسر جوچين اني ماقرب تشلالو عليه مره جوچ بيت جيكو تتانا كرو تابك او مسفن انده سيل اقباد داده بيتان بيتان كونجو لانگو قطرواتشن بيتان بيكيهون مره جوچن اگني تانال إلياسن اسكو دينيو لما السنابتنا كأسر بيتن داوت على مادرك بيتان كباكي بالي بزو مره جوچ هالون انين غار ليلوش ماسر جوچ لالو انسون بدن باتانا كريز افي لتابك اوال كلات هالو وانو تابك اچن دامو بدن بنگروچن استكاكلا لانگه تانر سوالج انگدي هولاچن نگفر دبي چلوت لاي بگزين دتگنو ماننا چونم سان نرف ديان دانداچن ترابار بن يلكون مستت هالبن يه إلياس مجرشا مهنا اللبت كازي بالي بوراچو دس بالي نبر جنن دنه گرقاچو هسته قوي يچلوت قدرو هالبن يفر دبيت قرط ورو دمو دقيق اوچن سلام ما يتبك تولو مدرس هالبن ملكم سلام هونو علنا كمك أميش أو تنستو تسنابتو أجو هيدا إلياس سالو نوست إيه تنقرات ددنو بجنك التمولتو وديهن وديها يلال ودي برو دمس بساما قطر كانا يلال مكناتون إلياس عندي قدرون سو يتبك أنو يقدرون وساين سو اسكيمت أدرس لبون كفتو بمدبابك لينو إلياس ودلاي وديتا تشياله كقومة يجتب سلسلة يقدر قدّاون مهنة يموبايل ساعتون دقاق مويّاية عند سويدة بكالي بزي هونيتا زلق دكالو ديقاوش بوهلا إن تتقبكو برو تنقوكتو تقبكو كفتنا يان تتقبكي سو أسقبال ليت إلياس سو يون اندايو بفقق تاتا مولتو بدانقو يهكو أسجنكي ألو سو يوم ملسلت يسراونو سبسبنت ترد دايلا بزا مكنياتنو بدا ميكرتا على ومبر لاي قاب بزاونا تكمتا إلي أسكتالي أشي أهول لاني قمنا الزكاش تهلينيال من مادرق اندال لبين بتككل نقارين سيل مالي سلت سو يوم لقانتا مادرق اللبه تلك أسرا الزي وراكتلي بسم زرزر أسكمت كلهن سووج فرد بيت اندايمتو مادرقنو النزي عمست سووش فرد بيت كامتو نقرو عبكالي سلازي لمسكر النتن دايبكو الزي زرزر كلهن عمست سووش مالتم سليمان وما انو مامي دوكتر ياريد اندهم مريم نقا فرد بيت منطاتي اللباتشوم اولونو مادرق باللبه نقر عدرقنا اندقارو عدرقاتشو اهلو يه سوي تابك او مسفنو كأن سليمان ومبر چلوت هاللبين بلو تسان عبتاتشو بإيلي أستغسطو عللنا باشكر النت اللي وعلل بغنزب سلت هللل كدن يسمون مرجاهولو بوركات عد أناكرو لتبقوا بمستد فانتا لإيلي أساس ركبو نقل مسكر النت مجمرن دايمتو لإيلي أس أستنققو عن نقارو كفل أسرامستي كدلال تاريكون كود داتشوت لايك شيرنا سبسكرايب مادرق اندات رسو سلام تكتاتلو كلب بنام سجنالي